ለመጀመሪያ ጊዜ በሴት ሹፌር ልሄድ ነው። ሰርፕራይዝ ነው ያደረግሽኝ። ማለት አልገባኝም። ስራ አይደል እንዴ? ገረምሽዋል? የኔን መገረም ተይው። ከማን ጋር ነው ቀጠሮ ያለሽ? ምን ተደብተን ሳትጠቅመኝ ደውል ይጠራኝ። ለጠቅላላ ወቀት ብዬ ነው። ሰው የሚጋብዘው እኮ ሻይ ወይም ቡና ብቻ አይደለም፣ አንዳንዴ ደግሞ ራይድም ይጋብዛል። የቱንም ያህል ጀግና ብትሆን እኮ ፍቅር ከያዘክ ፈሪ ነው የምትሆነው። እኔ እኮ እንዴት ብዬ እንደምነግራት ነው ግራ ይገባኝ። እኔማ አንድ ቀን አስተዋውቃችኋለሁ። ያት ለካናን ተስተዋውቀለች። ሁለቱ ማንድን ነው የምታውቁት? ምንድን ነው የቀጠሮ? ግን በሰላም ነው? አዎ በሰላም ነው። አሁን በኋላ የፈለግኩት ስለምደውል ሬዲዮ ነው። እኮ ንገረኛ ታዲያ፣ ምንድን ነው እንደዚህ ያስጨነቀሽ? በፍቅር ነው አዲስ ፍቅር ውስጥ ነኝ። አንድ አይነት ሁኔታ ውስጥ ነኝ።